ህይወትህን ባደራ ስጥ። ምክንያቱም ለህይወትህ ባላደራ ስላለ በሚቀጥሉት የህይወት ዘመናቶቻችሁ ደስታን፣ ሰላምን፣ መተማመንን፣ ድፍረትን መለማመድ ትጀምራላችሁ። ለዚህ ስራ የሚመጥን እሄዳለሁ ሞታለሁ ብሎ ባፉ የሚናገረው ሳይሆን የስራው ክብደት ገብቶት አይ ለዚህ ስራ አልመጥንም የሚለው ነው። በሚጠላህም ሰው ህይወት መልካም አድርግ፣ በሚወድህም ሰው ህይወት መልካም አድርግ፣ በተሳሳተ ሁኔታ በሚረዳህም መልካም አድርግ። ለማንኛውም የሚባል የለም። በእግዚአብሔር የሚያምን ሰው ለማንኛውም አይልም። ሁልጊዜ እየጨመረ እየጨመረ እያስደሰታችሁ ታማኝ ሆኖላችሁ ከእናንተ ጋር የሚዘልቅ እግዚአብሔርና እግዚአብሔር ብቻ ነው። ሃሌሉያ ሃሌሉያ ሃሌሉያ። ስሙ ለዘላለም ይባረክ። ክብር ይገባዋል፣ ምስጋና ይገባዋል፣ ውዳሴ ይገባዋል። እናመሰግንሃለን። ሃሌሉያ። ከመቀመጣችሁ በፊት ጎናችሁ ያለውን ሰው እግዚአብሔርን ከማምለክ እናንተን ከመውደድ ውጭ እዳ የለብኝም በሉት። እዳ ከሌለባችሁ ማለት ነው። እዳችሁ ተከፍሎ ከሆነ ሃሌሉያ። ወደ ቀኝ ከሆነ ያላችሁት ወደ ግራ ወይም ወደ አላላችሁት ሰው ዘወር በሉና አምላኬን ከማምለክ እናንተን ከመውደድ ውጭ ሌላ ዳ የለብኝም፣ ሌላ ስራ የለኝም። አሜን። የህይወት እግዚአብሔር ለህይወቴ የሰጠኝ አደራ ወይም ስራ እሱን ማምለክና ወንድሞቼን መውደድ ነው። አሜን። ደሞዜም እሱ ነው ማለት ነው። ሃሌሉያ። የፍቅር ዕዳ ያለባችሁ ሁሉ ክፈሉ። ጌታ ይባርካችሁ። እግዚአብሔር ስሙ ይባረክ። የፍቅር ዕዳ ይቅር አለ ማለት ነው። የፍቅር ዕዳ ቂም፣ በቀል፣ ጥላቻ፣ አለመከባበር፣ አለመስማማት፣ ራስን ማስቀደም፣ የራስን ማስቀደም፣ እነዚህ ሁሉ ባለዕዳ ያደርጉናል። እግዚአብሔርን አለማምለክ፣ ሰውን አለመውደድ በዕዳ እንድንኖር ያደርገናል። ሰውን ከወደዳችሁ፣ እግዚአብሔርን ካመለካችሁ፣ ሰማዩም የእናንተ ነው፣ ምድሩም የእናንተ ነው፣ ያለው የእናንተ ነው፣ የሚመጣው የእናንተ ነው፣ የሚታየው የእናንተ ነው፣ የማይታየው የእናንተ ነው። የእናንተ አይደለም። ወይኔ ምስኪን ናችሁ። አሜን የምትሉት ሌላ ሲሆን ነው። ምስኪን ናችሁ። አልገባችሁም፣ አልገባችሁም። እግዚአብሔርን ማምለክንና ወንድሞችን መውደድን ካሟላን ሰማይና ምድሩ የኛ ነው። በሰማይ ያለው፣ በምድር ያለው፣ ከምድር የተሰወረው፣ የተገለጠው፣ አሁን ያለው፣ የሚመጣው ሁሉ የኛ ነው። አንድ ዕዳ ብቻ አይኖርብን። እሱ ብቻ አይኖር። ጌታ በቃሉ ሲናገር ሁሉ የእናንተ ነው። ሁሉ የማን ነው? ሁሉ የእናንተ ነው። ክብር ለስሙ ይሁን። ሃሌሉያ። ስሙ ይባረክ። ፋዘር እናመሰግንሃለን። ስምን ከፍ ከፍ እናደርጋለን። ዛሬ ራሳችንን ያለንን አሳልፈን ለመስጠት ወደ አንተ መተናል። ደግሞም ስለምትቀበለን በጌታ በኢየሱስ ስም እናመሰግንሃለን። ክብር ሁሉ ለአንተ ይሁን። መንፈስ ቅዱስ በጌታ በኢየሱስ ስም አግዘን። አሜን። ተቀመጡ። ጌታ ይባርካችሁ። ክብር ለስሙ ይሁን።
እግዚአብሔር አምላክ መጽሐፍ ቅዱስ ሲናገር እግዚአብሔር ቃሉን ሰጠ ይላል። እግዚአብሔር ብር አይሰጥም። እግዚአብሔር ቤት አይሰጥም። እግዚአብሔር ሚስት አይሰጥም። እግዚአብሔር ባል አይሰጥም። እግዚአብሔር ሥራ አይሰጥም። እግዚአብሔር አገልግሎት አይሰጥም። እግዚአብሔር የሚሰጠው ቃል ነው የሚሰጠው። ቃል ግን ቤት ይሆናል። ቃሉ ሥራ ይሆናል። ቃሉ አገልግሎት ይሆናል። ቃሉ ሕይወት ይሆናል። ብዙ ሰዎች ከእግዚአብሔር ብር ለመቀበል ይጸልያሉ። እኔም ካሁን በፊት እንደነገርኳችሁ ጸልያለሁ። እግዚአብሔር ሆይ ይሄን ያህል ብር ብትሰጠኝ፣ ከዛ ለመወዳት እናቴ ይሄን ባደርግ፣ ላንተ ደግሞ ባርጌን ማረጌ ነው፣ ላንተ ደግሞ ለቤትህ ከምትሰጠኝ ውስጥ ይሄን ያህል እሰጥሃለሁ ብያቃለሁ። እግዚአብሔር ግን የሚሰጠው ብር ሳይሆን ቃል ነው የሚሰጠው። ቃሉ እግዚአብሔር የሚሰጠን ነገር ሁሉ ዘር ነው። ዘር መቀበልን የሚያክል ደግሞ ትልቅ ነገር የለም። ጌታ ስሙ ይባረክ። ጌታ ኢየሱስም ሲናገር ዘሪ ዘርን ሊዘራ ወጣ አለ። ስለዚህ ዛሬ መንፈስ ቅዱስ ወደ ልባችን የሚዘራውን ሁልጊዜም ወደ ልባችን የሚዘራውን ዘር ልባችን ከማንኛውም ግርግር ጠብቀን እንዲገባ ቃሉ ካደረግነው፣ ትንሽ ጊዜ ከሰጠነው ቃሉ በውስጣችን ይበቅላል፣ ያድጋል። ትንሽ ጊዜ ከሰጠነው ያፈራል። ሲያፈራ አስደናቂ ነገር በሕይወታችን ይሆናል። ጌታ ስሙ ይባረክ። የክርስትናን ሕይወት አቅጣጫ ማስተካከል ያስፈልገናል። አሁን ቤተ ክርስቲያን ወይም ያለንበት ነባራዊ ሁኔታ አንዳንድ ጊዜ አቅጣጫ ታስተናለች። በእግዚአብሔር ቃል በአጠቃላይ የጉዞ አቅጣጫም መሳት አለ። ጉዟችንን መሳት፣ ዓላማችንን መሳት፣ ግባችን። ኃጢአት ደግሞ ኃጢአት ሚሲንግ ዘ ማርክ ነው። ኃጢአት ግብን መሳት ነው። አንድ ሰው የሕይወት ግቡን ሲስት ኃጢአተኛ ይባላል። አንድ ሰው ግቡን የሳተ ነገር ሲያደርግ ኃጢአት ሰራ ይባላል። የመጀመሪያው ስህተት ሕይወትን ዓላማ ቢስ የማድረግ ስህተት ነው። ሕይወት የተፈጠረው ለእግዚአብሔር ክብር ነው። ሕይወት የተፈጠረው ከእግዚአብሔር ጋር ለመኖር ነው። ለእግዚአብሔር ክብር የማይሆን ከእግዚአብሔር ጋር የማይኖር ዓላማ ያለው ሕይወት ግቡን የሳተ ሕይወት ነው። ስለዚህ ያ ሰው ኃጢአተኛ ይባላል። ለምን? ለእግዚአብሔር ክብርና ከእግዚአብሔር ጋር ለመኖር የሚቀጥል ሕይወት ስለሌለው፣ አቅጣጫውን የሳተ ሰው ስለሆነ ኃጢአተኛ ይባላል። የእግዚአብሔር ቃል ወደ ሕይወታችን የሚመጣው ከሳትንበት አቅጣጫ ለመመለስ ነው። ወደ የት ነው የሚመልሰን? ወደ እግዚአብሔር ክብርና ወደ እግዚአብሔር። አንድ ሰው ወደ እግዚአብሔር ክብር ሲመጣ ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። የሰው ልጅ ለእግዚአብሔር ክብር ነው የተፈጠረው። የሰው ልጅ መጀመሪያ አቅጣጫውን ሲስት የሳተው ግብ ያልመታው ነገር የእግዚአብሔርን ክብር ነው። ስለዚህ የእግዚአብሔር ክብር ጎሏቸዋል ማለት አንድ ነገር ጎሎታል ካላችሁ ሙላቱ ነበረ ማለት ነው። ለዚህ ነው በክርስቶስ ሆናችሁ ተሞልታችኋል የሚለው። ሙላታችን እግዚአብሔር ነው። ክብር ለጌታ ይሁን። ኢብን በብሉይ ኪዳን በዘካርያስ መጽሐፍ ላይ እኔ በውስጧ ሙላት እሆናታለሁ ይላል። ክብር የሚለው ሙላት ማለት ነው። እግዚአብሔር ስሙ ይባረክ። አንድ ሰው ኩነኔ ሊሰማው የሚገባው ባህልን ስላልጠበቀ አይደለም። ኩነኔ ሊሰማው የሚገባው የአባቱንና የእናቱን ወግና ስርዓት ስላልጠበቀ አይደለም፣ ወይም ሃይማኖቱን ስላልጠበቀ አይደለም። ዕዳ ሊሰማው የሚገባው ሕይወቱ የተሰራበት ዓላማ፣ ሕይወቱ የተፈጠረበት ዓላማ አለ። እግዚአብሔር ወዳጅ ለመሆን፣ ከእግዚአብሔር ጋር ለመኖር፣ እግዚአብሔርን ለማክበር፣ በእግዚአብሔር ክብር ለመኖር ተፈጥሯል። ያን ሚስ ያረገ ሰው ብቻ ነው ሚስ አረገ የሚባለው። ስለዚህ ዕዳ የለብኝም በሉ እስኪ። ያው ጌታን የምታመልኩ ከሆነ ዕዳ የለብኝም በሉ እስኪ። ይሄን ሚዲያ የምትከታተሉ ሁሉ እግዚአብሔር ይባርካችሁ። እናንተ ከኛ ጋር እንዳላችሁ አውቃለሁ። እግዚአብሔርም ደግሞ እየባረካችሁ እንደሆነ አውቃለሁ።
ዚሁነን ስንናገር ስንጸልይ እናንተን በልባችን ይዘን ነው። እዚህ የሚባለው ነገር ሁሉ እናንተን ይመለከታል። እግዚአብሔር ይባርካችሁ። እናንተም አብሮነታችሁን በተለያየ መልኩ ኮሜንት ላይ ወይም ቻት ላይ መግለጽ ትችላላችሁ። ከኛ ጋር ኢንጌጅድ አድርጉ። በመንፈሳችሁ ታይፕ ማድረግ ትችላላችሁ። ባፍ መናገር ካልቻላችሁ እግዚአብሔር ስሙ የተባረከ ይሁን። አሜን። መንፈሳዊ ዓለም ኢንተራክት የሚያደርገው ባፋችን ነው። ስትናገሩ ውጣ ስንል ይወጣል አጋንንት። ያ ምልክት ነው። አፋችሁ ኃይል አለው፣ ቃላችሁ ኃይል አለው። ስለዚህ እንዲሁ እኛ ለመጽናናት ሳይሆን ስትናገሩ የሚገባባችሁ ደግሞ የምትፈርሙት ነገር ስላለ ነው። አሜን ስትሉ የምትፈርሙት ነገር አለ። ከእናንተ ጋር ይዋሃድ አላችኋል። ስለዚህ ይሄን ሚዲያ እየተከታተላችሁ ያላችሁ ሰዎች እግዚአብሔር ቃል ወደ እናንተ ተወርውሮ ከመጣ አሜን ብላችሁ ጻፉ። አሜን ብላችሁ ቻት ላይ ጻፉ። ወደ ቤታችሁ ግባ ማለታችሁ ነው። ኢየሱስ ራሱ አሜን ተብሏል። ስሙ አሜን የሆነው ተብሏል። ጌታ ስሙ ይባረክ። ጌታ ስሙ ይባረክ። ስለዚህ አሜን ኢየሱስ ነው። አሜን ማለት መልካም የእግዚአብሔር ቃል ወደ ህይወታችሁ ሲመጣ አሜን ካላችሁ ያው ኢየሱስን ጠራችሁ ማለት እኮ ነው። በኢየሱስ ስለሆነ አሜን የሆነው። አሜን። ክብር ለጌታ ይሁን። አሜን። ሃሌሉያ። አሜን። ክብር ለስሙ ይሁን። አሜን። ዛሬ የለየነው ይሄን 2015 ኢትዮጵያውያን አቆጣጥር ጀምሮ ከዚህ መስከረም ጀምሮ በእርግጥ ህይወታችን ሁሉ ጊዜ ለእግዚአብሔር ተላልፎ የተሰጠ መሆን አለበት። ግን ቢያንስ እስከ ዛሬ ሳናደርገው ከኖርን እንደ ቤተ ክርስቲያን ዛሬ ይሄን እድል ለመስጠት ጥሪ አድርገናል። ዛሬ ለእግዚአብሔር ራሳችን አሳልፈን የምንሰጥበት ቀን ነው። ራሳችን ብቻ ሳይሆን ያለንን እና የሆነውን ነገር ሁሉ ለሱ አሳልፈን የምንሰጥበት ቀን ነው። ስለዚህ ይህ ቀን ድንቅ ቀን ነው። ማለትም ድንቅ ነገር የሚፈጸምበት ቀን ስለሆነ ረሴ ህይወትህን ባደራ ስጥ የሚል ነው። ህይወትህን ባደራ ስጥ። ምክንያቱም ለህይወትህ ባላደራ ስላለ ህይወትህን ባደራ ሊቀበል ፈቃደኛ የሆነ ላንተና ላለህ ነገር ሁሉ ዋስ ሊሆን የተዘጋጀ ስላለ ህይወትህን አደራ ስጥ። ሰዎች ውድ የሆነ ነገሮቻቸውን በጥንት ዘመን ሰው ካጡ በሸክላ ውስጥ አድርገው ጉድጓድ ወይም መሬት ቆፍረው መሬት ውስጥ ይቀብሩታል። እሳት ቢመጣ እንዳይጎዳባቸው፣ ጎርፍ ቢመጣ እንዳይወስድባቸው፣ ዘራፊ ቀማኛ ቢመጣ እንዳይነጥቃቸው፣ ደህንነት ያለበት ስፍራ በዛ ዘመን ነው ብለው የሚያስቡት መሬት ውስጥ ስለሆነ መሬት ውስጥ ቆፍረው ያስቀምጣሉ። እኔም ይሄን በአይኔ አይቼ አውቃለሁ። በጣም ሕፃን ልጅ እያለሁ የሕፃንነቴ ነገር አይረሳኝም። ምናልባት 6-7 ዓመት ልጅ እያለሁ አይረሳኝም፣ በፍጹም አረሳውም። ከባድ ጦርነት ያደርጉ ነበር እና በዛ ጊዜ በአጋጣሚ ደግሞ እኔ አያቴ ወዳለችበት ሀገር ሄጄ ነበረ ከእናቴ ጋር እና ጦርነቱ እዛ እያለን ተከፈተ። በጀት በጣም ይደበደብ ነበር። ምናልባት አዲስ አበባ ሆናችሁ አሁን ሌላ ቦታ ያሉ ሰዎችን ስሜት ላትረዱ ትችላላችሁ። አንድ ጊዜ እንኳን በሰፈራችሁ ጀት ቢያልፍ የት እንደምትገኙ አላቅም። ያ ግን የዕለት ተዕለት ነገራችን ነበረ። በዛን ጊዜ ያገኙትን ሁሉ ይደበድቡ ስለነበር ሁላችንም የዛ አካባቢ ሰዎች ቤታችንን ለቀን ሰፈሩን ለቀን በጣም ጫካ የሆነና ተራራ የበዛበት ዋሻ ውስጥ ሰነበትን። ዱቄት ሰው ይዞ ሄዶ ዱቄቱን እየጋገረ ጭስም እንዳይታይ እየተጠነቀቀ ወጥቶ ሰው እንዳይንቀሳቀስ አንድ ሰው ከወጣ ግባ ግባ እየተባለ ዋሻ ውስጥ ልክ እንደ እንስሳ ከሰባት ቀን በላይ ቆይተናል። በጣም ከባድ የሆነ ድብደባ ነበረ እና በዛን ጊዜ ሰዎች መተማመኛ ስለሌላቸው እህላቸውን በጎተራ ሳይሆን መሬት ውስጥ ነበር የሚቀብሩት። መሬቱ ይቆፈራል በጣም ጥልቅ ሆኖ
ከብቶች እበትና በተለያየ ነገር ይለቀለቃል። ከዛ እህላቸውን መሬት ውስጥ ያስቀምጣሉ። ከላይ በተለያየ ነገር ይደፍኑታል። ምልክት እነሱ የሚያውቁት ብቻ ምልክት አድርገው ይተውታል። ምክንያቱም ሀገሩ ደህንነት የለውም። በማናቸውም ጊዜና ወቅት ያ ጦር የተቃራኒው ኃይል ከዛም ይሁን ከዚሁም በጣም የሚያሳዝነው ህዝብ ሁለቱም ነው የሚጎዳው። ያኛውም ሲመጣ ዘርፎት ይሄዳል፣ ይሄኛውም ሲመጣ አውጣ አዋጣ ብሎ እንደዚሁ ያሰቃየዋል። እና ሁለቱም ደህንነት የማይሰጡ ስለሆኑ ከሁለቱም ይሰውራሉ። እንግዲህ መሬትን ባደራ ይሰጧታል እህላቸውን፣ ያን ጊዜ ያን ችግር ለማለፍ። ወርቅም ብርም የጥንት ሰዎች አሁን እንኳን የምናገኛቸው የመጽሐፍ ቅዱስ ጽሑፎች አንዳንዶቹ ቤቱ ራሱ ስለተቀበረ በተለያየ ምክንያት፣ ብዙዎቹ ግን ሆን ተብለው በሸክላ ውስጥ ተደርገው የተቀበሩ ናቸው። እየተቆፈሩ በአርኪኦሎጂስቶች እያገኘ ናቸው ያሉ 2000 1000 500 3000 4000 ዓመት የተቀመጡ ጽሑፎችን እየተገኙ እየተተረጎሙ እየተጠቀምንባቸው ያሉ እነዚህ ሰዎች ባደራ መልክ የሚሰጡት ሰው ሲያጡ ተማምነው መሬት ውስጥ የቀበሯቸው ናቸው። አሁን በአሁኑ ዘመን እንደምታውቁት ባላደራዎች አሉ፣ ወይም ያደራ ቤቶች አሉ። ያደራ ቤቶች አሉ። ለምሳሌ ባንኮች ያደራ ቤቶች ናቸው። ውድ የሆኑ ዶክመንታችሁን ተቀብለው የሚያስቀምጡ ባንኮች አሉ። ወርቅ ተቀብለው አልማዝ ተቀብለው የሚያስቀምጡ ብር ብቻ ሳይሆን ባንኮች አሉ። የእናንተን ውድ የሆኑ ነገሮች ይቀበላሉ፣ ያስቀምጣሉ። እንደዚሁም ብሮቻችን ቤት ከምናስቀምጥ እዛ ብናስቀምጥ መተማመኛ እናገኛለን። ምክንያቱም ቤታችን ከኛ የበረታ መጥቶ ቢበረብረው ልናጣው ስለምንችል፣ እሳት ቢነሳ ልናጣው ስለምንችል። በአሁኑ ዘመን ከዛም አልፎ ዳታዎቻችንን እንኳን በጣም በጣም ደህንነት ባለው ሁኔታ ያስቀምጡልናል ብለን የምናምናቸውና ዳታዎቻችን ክላውድ የሚባል ላይ እናስቀምጣለን። እነሱ ለ20 ዓመት ለ30 ለ40 ለ50 ዓመት ያስቀምጡልናል ብለን በጣም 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 የምንፈልጋቸውን ዳታዎች በዓለም ላይ የታወቁ ስፍራዎች አሉ የሚያስቀምጡበት እንሰጣቸዋለን። ይሄ እንግዲህ ያደራ ጉዳይ ነው ማለት ነው። ያደራ ጉዳይ ነው። እስካሁን ግን የሰው ልጅ ማስቀመጥ ያልቻለው ባደራ ህይወቱን ነው። እኔና እናንተ ያገኘነው ትልቅ እድል፣ ሰዎች ሀብት ንብረታቸውን ጉድጓድ ውስጥ ባንክ ውስጥ ያስቀምጣሉ። ህይወታቸውን ግን የት ያስቀምጡታል? ነጋቸውንስ የት ነው የሚያስቀምጡት? ትዳራቸውንስ የት ያስቀምጡታል? ልጆቻቸውንስ የት ያስቀምጧቸዋል? ጌታ ምን አለ? ብል የማይበላው ሌቦች የማይሰርቁት ስፍራ አለ አለ። ጌታ ስሙ ይባረክ። የእኛንና እኛን ተቀብሎ ማኖር የሚችል ስፍራ አለ። እግዚአብሔር ስሙ የተባረከ ይሁን። ዛሬ ስለ እሱ ነገር ነው በዚህ ማለዳ ተነጋግረን ለእግዚአብሔር አደራ አሳልፈን የምንሰጠው። ሃሌሉያ። ፈቃደኛ የሆነ ሰው አለ? አደራ እግዚአብሔርን አምኖ ተማምኖ ህይወቱንና ያለውን ነገር ለመስጠት የሚደፍር ሰው አለ? የሚደፍር ሰው አለ ወይ? ጌታ ስሙ ይባረክ። ስለዚህ ከእግዚአብሔር ቃል ትንሽ ነገር አብረናይና ወደ ጸሎት እንሄዳለን። በደንብ ከተረዳችሁት ይሄን ሐሳብ ይገባችኋል። ከገባችሁና መግባት አንድ ነገር ነው። ካደረጋችሁት ግን በሚቀጥሉት የህይወት ዘመናቶቻችሁ ደስታን፣ ሰላምን፣ መተማመንን፣ ድፍረትን መለማመድ ትጀምራላችሁ። ተዘልላችሁ መኖር ትጀምራላችሁ። ሳትናወጡ፣ ሳትደነግጡ፣ ሳትፈሩ፣ ከወንድሞቻችሁ ጋር ሳትሻኮቱ፣ በሰሜን ይሄ መጣ፣ በደቡብ ይሄ ደግሞ መጣ ሳትሉ ተደላድላችሁ፣ ጻድቅ ግን እንዳንበሳ ተብሎ እንደተጻፈ፣ ጌታ ስሙ የተባረከ ይሁን፣ እንዳንበሳ መውጣትና መግባት ትጀምራላችሁ። ስለዚህ የምነግራችሁ ሴክሬት እሱ ነው። በህይወት እኮ ተረጋግቶ እንደመኖር ያህል ምንም ነገር የለም። ጦርነት መጣ ሲባል ማትሰጉ፣ መንግስት ተቀየረ፣ ተገለበጠ፣ ተነሳ፣ ወደቀ ምናምን ሲባል ማትሰጉ፣ ኢኮኖሚ አሻቀበ፣ ወደቀ ሲባል የማትሰጉ፣ ምንም አይነት ስጋት የማይገባው አይነት ህይወት
ስለ ስራችሁ ማሰጉ፣ ስለ ልጆቻችሁ ማሰጉ፣ ስለ አገልግሎት ማሰጉ፣ ስለ ምንም ነገር ማሰጉ። ፓስተር ምን ይያልክ ነው? እኔ አልሰጋም። እኔ ምንም ስጋት የለብኝም። አሜን። እየሰማችሁ ነው? ስለዚህ ያለ ስጋት የመኖርን ሚስጥር ነው ዛሬ ምን ካፈለው። አሜን። እኔ አልሰጋም። ሰጋ ይሆን ብዬ ማስባቸውን ሁሉ ጠይቄ ራሴን በዛው ውስጥ አስገብቼ አቃለሁ። እናስ ቢሆንስ ብዬ ማለት ነው። ደግሞም ስለማይሆን ሁሉ ነገር የተመቻቸ ስለሆነ አይደለም ማልሰጋው። እሱን ምስጢር እንካፈላለን። ጌታ ስሙ ይባረክ። አንዳንድ ጊዜ እኮ በጣም የደነገጠ ሰው በእጁ ያዘውን ይጥለዋል። በጣም የደነገጠ ሰው መናገር የማይገባውን ይናገራል። በጣም የፈራ ሰው መሄድ ወደ የማይገባው አንድ አሁን አይጥ ብዙዎቻችሁ ትፈራላችሁ አይደል? አትፈሩ? ዛሬ ኢትዮጵያ ውስጥ ያላችሁ ናችሁ አይጥ አታውቁም? እዚህ ሀገር እሷን ማለቴ ነው። እሷ ጋየሻል። አሁን እዚህ እንዲች ብትል በስባ ግን የሆነ ጨዋ ስትሆኑ ግን በስባብ ምን ነው ሁሌ እንደዚህ ጨዋ በሆናችሁ ግን አገሪቱም ትሆናለች። አይጥ አታውቁም? እና ምንድን ነው እኔ ብቻ ማቀው አድርጋችሁ የምትሉት? እኔ ብቻ ነኝ አይጥ ማቀው? አሁን እያንዳንድሽ ሩጠሽ አታውቂም? አይጥ ትፈራለህ? አይ አልፈራም፣ ስለምታስጠላኝ ነው ይላሉ ሰዎች። የተቀመጠ ሳፋ ውሃ የሞላ ቢኖር ዘሎ ሊገባ ይችላል። ከድንጋጤው ብዛት ማለት ነው። እና የደነገጠ ሰው ህይወት ይሄን ነው የሚመስለው። የፈሪ ሰው ህይወት፣ ያልተረጋጋ ሰው ህይወት። ማይጨብጠው፣ ማይዘው፣ ማይለቀው፣ ማይረግጠው ነገር የለም። አንዴ ያን ይረግጣል፣ አንዴ ይሄን ይረግጣል። ያን ሲያይ ወደዛ፣ ይሄን ሲሰማ ወደዚህ። እንደዛ ነው። ለዛ ነው ይሄን ምሳሌ የሰጠዋችሁ። የተረጋጋ ሰው ግን አስተውሎ ማድረግ ይችላል። አስተውሎ ማድረግ ይችላል። ለሁኔታዎች ሪስፖንድ አያደርግም፣ አይገደድም ለሁኔታዎች ለመመለስ። በእውነት ለሁኔታዎች ለመመለስ ወደማትገደዱበት ህይወት ግቡ በጌታ በኢየሱስ። የገባው ሰው አለ ወይ? እግዚአብሔር አምላካችን ለሁኔታዎች ሳይመልስ ነው የሚኖረው። አንተም ልጁ ለሁኔታዎች ወደማትመልስበት ደረጃ እንድትመጣ ይፈልጋል። ቴምፕሬቸርህ እንደ ኢንቫይሮንመንቱ ከፍና ዝቅ ወደማይልበት፣ ሳቅህና ደስታ ሁልጊዜ ወደሚሆንበት፣ ድፍረትና ኃይልህ ወደማይቀንስበት፣ ወደዛ ልክ እንድትገባ እግዚአብሔር ይፈልጋል። ጌታ ስሙ ይባረክ። የህይወት ግራፍ ቢሆን እንዲህ ብቻ የሚሆንበት ማለት ነው። የህይወት ግራፋችሁ እንዲህ ብቻ እየጨመረ እንጂ ሌላ የማያቅበት። አንዳንድ ግራፍ አይታችኋል? የአንዳንድ ሰው ህይወትም ይሄ ነው። ጠዋት ስታገኙት ደስተኛ ነው። በኋላ ጥቅስ መጥቀስ ይችላል፣ ችግር የለውም። ሚጠቅስልኝ ለቅሶ ማታ ቢሆን ጠዋት ግን አረ እንደዛ የሚባል የለም። ማታም ደስታ ነው፣ አሁን ተቀይሯል። ሌሊትም ደስታ ነው፣ ተቀይሯል። ጠዋትም ደስታ ነው። ጌታ ስሙ ይባረክ። የዘመረውን ጌታ ይባርከው። ግን ሁልጊዜ ድል በመንሳት የሚያዞረን ጠዋት ጠዋት ብቻ ነው እንዴ? መቼ መቼ ነው? ሁል ጊዜ ነው። ጌታ ስሙ ይባረክ። ይሄ ግን ከጥልቅ መረዳት እና ከተማመናችሁበት ሌላ ኃይል የሚመነጭ ነው። ለዚህ ነው እኔ መቼም የምመሰክረው ምንድን ነው፣ ስብከት እንዳይሆንብኝ ሰባኪ ባልሆንና ምስክር በሆን ደስ ይለኛል። ሰዎች ሰባኪ አድርገው ባያስቡኝ ማለት ፕሮፌሽናል ሰባኪ እንዳልመስላቸው እፈራለሁ። ማለት ፕሮፌሽናችሁ ከሆነ ሄዳችሁ እዛ ካምፓኒ ትሰሩና ስትወጡ ጋውናችሁን አውልቃችሁ ቤታችሁ ትሄዳላችሁ። ሌላ ህይወት ነው የምትኖር። ስልካችሁን መስሪያ ቤት ስልካችሁ ተዘጋ። የግል ስልክ አላችሁ? እኛ የግል ስልክ የለንም፣ የመስሪያ ቤት ስልክ የለንም። ፕሮፌሽናል ሰባኪ አይደለንም፣ ምስክሮች ነን። ጌታ ስሙ ይባረክ። ግን ሁልጊዜ ስለምንሰብክ ምስክር አንመስልም። እና ለዛ ነው የምር ማትሰሙት ማለት ነው።
እና ለዛሬ ሰባኪ አታድርጉኝና የምር ስሙት። ጌታ ይባርካችሁ። እንስማማለን። ለከናንተ እንዳንዱ አድርጋችሁ ስሙኝና ስብከት ነው ፓስተር እየሰበከ ያለው ሳይሆን ምስክርነት ነው። ወደዚህ አገልግሎት ስንመጣ ለመምጣት ብዙ ጊዜ ወስዶብናል። እኔ ሁሉ ጊዜ የምናገረው ነገር አለ። ሙሴን በጣም አደንቀዋለሁ። ሙሴን በጣም ነው ማደንቀው። እግዚአብሔርን ሲከራከረው በምትልከው እጅ ላክ እንጂ እኔ አልሄድም፣ እኔ አፈትብ አይደለሁም፣ ንግግር አልችልም፣ እግዚአብሔር አሁንም ያን ስለው አልችልም። እግዚአብሔር ግን ጥብቅ አለበት ከሱ ጋር ከሙሴ ጋር። እናም በመጨረሻ ላይ እግዚአብሔር ተቆጣ ይላል። ትሄዳለህ አይነት ነገር ማለት ምንድን ነው? ሙሴ ምን አይነት ሰው ነው ብዬ ሳስብ፣ ሙሴ አደራውን ጥንቅቅ አድርጎ ያወቀ ሰው ነው። የሚቀበለውን ኃላፊነት በደንብ የተረዳ ሰው ነው። በደንብ የገባው በደንብ የተረዳ የእግዚአብሔርን ሕዝብ ማገልገል እግዚአብሔርን ማገልገል ምን ማለት እንደሆነ ከሱ ምን እንደሚጠበቅ በደንብ የገባው ስለሆነ ነው እምቢ ያለው። ላለመታዘዝ አይደለም፣ በእግዚአብሔር ላይ ለማመጽ አይደለም። የሥራው የኃላፊነቱ ክብደት የሚያገለግለው ያህዌ መሆኑ የሚያገለግላቸው ደግሞ እስራኤል መሆናቸውን ማወቁ ነው ያን ያህል እንዲለመን ያደረገው። ከዛ በኋላ እንዳያችሁት ሥራውን ግን እሺ ብሎት ከተቀበለ በኋላ እግዚአብሔር ራሱ ሲመሰክርለት እንደ ባሪያዬ እንደ ሙሴ አይነት የለም አለ። አሁን ብዙዎቻችን እሄዳለሁ፣ በጥሳለሁ፣ ሰብራለሁ፣ ቦድሳለሁ፣ ዓለምን ወርሳለሁ፣ አደርጋለሁ ብለን ነው ምንፎክረው። ሙሴ ደግሞ እንደዛ አልፎከረም። እግዚአብሔርን ማገልገል ማለት ምን እንደሆነ በጣም ጠንቅቆ አውቋል። እና እርግጠኛ መሆን የፈለገው እግዚአብሔር እንደሚረዳው በዛ ከባድ የሕይወት ጉዞ ውስጥ ነው። ስለዚህ እግዚአብሔር አምላክ እኔ ረዳሃለሁ፣ ደግፈሃለሁ፣ ከአንተ ጋር እሆናለሁ፣ አንተ ለፈርዖን እንደ አምላክ ትሆናለህ ብሎ እግዚአብሔር አምላክ የመጨረሻውን ቃል ሲሰጠው በእግዚአብሔር ተማመነ። ሕይወቱን ለእግዚአብሔር አደራ አሳልፎ ሰጠ። ከዛን ቀን በኋላ እንደ ሙሴ እግዚአብሔርን ልብ ያሳረፈ የለም። በመጽሐፍ ቅዱስ ከጌታ ኢየሱስ ክርስቶስ ጋር ብቻ ነው የተወዳደረው ሙሴ። ሙሴ በቤቱ እንደ ባሪያ የታመነ ነበረ። ኢየሱስ ደግሞ በቤቱ እንደ ልጅ የታመነ ነው። ሙሴ በጣም ታላቅ የእግዚአብሔር ሰው፣ እንደዚህ የገባው ሰው ነውና ይገርመኛል፣ በጣም ይደንቀኛል። እግዚአብሔርን የተረዳበት ኃላፊነትን የተረዳበት ልክ በጣም ይገርመኛል። እግዚአብሔርም አለቀው ያለው ለዛ ነው። ለዚህ ስራ የሚመጥን እሄዳለሁ ሞታለሁ ብሎ በአፉ የሚናገረው ሳይሆን የስራው ክብደት ገብቶት አይ ለዚህ ስራ አልመጥንም የሚለው ነው ብሎ ነው እግዚአብሔር ሙሴን ያገኘው። ከዛ በኋላ ሙሴ ሙሉ በሙሉ ለእግዚአብሔር አደራ ተላልፎ የተሰጠ ህይወት ነው የኖረው። ወደዚህ አገልግሎት ስንመጣ እንደዚህ ከብዶኝ ነበር። እኔም በጣም ማገልገል ድሮ ላከኝ፣ እወድሳለሁ፣ እበጥሳለሁ፣ እወርሳለሁ ስል ነበረ እና ልኬን ሲያሳየኝ ከዛ በኋላ ጌታ በጌታ ላይ ለመኩራራት አይደለም፣ ግን ድካሜን አውቃለሁ፣ ውስንነቴን አውቃለሁ፣ ባዶነቴን አውቃለሁ። እነዛን የመከራ ጊዜዎች አልፈልጋቸውም፣ ሪሊ አልፈልጋቸውም። ስለዚህ አልፈልግም ይሄን አገልግሎት መቀበል ብዬ፣ ግን ደግሞ ወዴት እንደሚሄድ አላውቅም በጊዜው። በኋላ ጌታ ሲመጣ ግን ያው አንድ ነገር ገባን። እኔና ሩት ምንድን ያደረግነው፣ እናንተ የላችሁም፣ ማንም ሰው የለም፣ የምንሰራውን ስራ ሸጥን፣ እቃውን ንብረቱን ሸጥን፣ ላይሰንሱን አብረውን ለሚሰሩ ለነበሩ ሰዎች አስተላለፍን። ስንሸጥ በጣም በችኮላ ነው የሸጥነው፣ በጣም በርካሽ ነው የሸጥነው እና ገሚሱን ወደ ፕሮፌት ቲቪ ጆሹዋ ለመሄድ ለጉዞ እና ለቪዛ ተጠቀምኩበት። ከዚህ በኋላ እኮ ህይወት የለም፣ ሌላ ህይወት። እየሰማችሁ ነው ወይ? ተሽጧል። ገሚሱን ለትኬት ተጠቀምኩበት ለጉዞ እዛ ለሚያስፈልገኝ ነገር። ሌላውን ደግሞ የተረፈውን እጅ ለእጅ ተያይዘን አስታውሳለሁ፣ ቆመን ሳሎን ላይ ህይወታችን ለጌታ አሳልፈን ሰጠን። ይሄን እንደ ስንቅ ብንይዘው ያልቃል፣ ያጋር እንዳለቀ። አንተን ከያዝን ግን አያልቅብንም። አሜን።
ስለዚህ ህይወታችን ላንተ አሳልፈን ሰጥተናል። ከዚህ በኋላ አስፋልት ዳርም ብናደር ወይም ዛፍ ስር ብናደር አንተን እናገለግላለን። አሜን። ህይወታችን ባደረ ሰጥተናል ብለን ሰጠን። እግዚአብሔር ስሙ ይባረክ። አሜን። የዛሬ ምናልባት 15 ዓመት ሊሆን አሁን አላሳፈረንም። ይሄው መሰከርኩ በ15 ዓመት አስፋልት ዳር ወድቅ አይደለም። አስፋልት ዳር ወድቅ አይደለም። ዛፍ ስር አድሬ አይደለም። አሁን መመሰክርላችሁ በጥላው ስር ተከልዬ። አሜን። በምህረቱ ከልሎኝ ነው ጌታ ስሙ። ሶ መመሰክርላችሁ ምንድነው ምንናገረው ነገር ሚሰራ እንደሆነ እንድታውቁት ነው። አሜን። ሚሰራ እንደሆነ እንድታውቁት ነው። እግዚአብሔር ብቻ ነው የነበረው ያን ቀን። ስንት ሽብር ነች አላቅም። እንደዚህ ተቋጥራ እሷን ይዘን ብሩን ይዘን ነው የጸለይ ነው። ክብር ለጌታ ይሁን። አሜን። ዛሬ አንድ ሰው ህይወቱን ለጌታ አምኖ ማስረከብ አለበት። አሜን። ነገውን አምኖ ማስረከብ አለበት። አሜን። አስረክቡ ለጌታ አስረክቡት። ከዛ ትደላደላላችሁ። በቃ ትደላደላ። እስኪ ጎናችሁ ያለውን ሰው ከዛ በኋላ ትደላደላለህ ብለህ እስኪ። እኔ እዳ ነው የምፈራው። እዳ ደግሞ የለብኝም ሰጠውት። አሁን እኔ ህይወት እዳ የለብኝም። እኔ ከዚህ መስመር ወጣ ካልኩ ነው እዳ የሚኖርብኝ። ምንም እዳ አይሰማኝም። እንዴት እንደምን እዳ የሚባለው ነገር እንዴት እንደምነግራችሁ አይገባኝም። ምንም እዳ አይሰማኝም። የመሳካት ግድ የሚባል ነገር አይሰማኝም። የሆነ ነገር ካላመጣው ካልወለድኩና የሆነ ነገር ሰርቼ ሞቼ አድራለሁ አለለም። ምንም የዛ እዳ የለብኝም። ካልወለድኩ እዳ የለብኝም። ለዚህ ነው ጳውሎስ ምን አለ? ብንኖር ለጌታ ነን፣ ብንሞትም ለማን ነን አለ? ለጌታ ነን። ጌታ ስሙ ይባረክ። አሜን። የሚከብርበት ከሆነ ትሞታላችሁ፣ ይከብራል። የሚከብርበት ከሆነ ትኖራላችሁ፣ ይከብራል። አሜን። የሚከብርበት ከሆነ ታገባላችሁ፣ ይከብራል። አሜን። የሚከብርበት ከሆነ አታገቡም፣ ይከብራል። አሜን። በቃ ተገላገላችሁ ማለት ነው። አሜን ነው ወይ? አሜን። ዛሬ ተገላገሉ በጌታ በይ። አሜን። ወይኔ ጌታ ሆይ ስም ይባረክ። ከስንቱ ነገር እኔ ጌታ ስሙ የተባረከ ይሁን። አሜን። ወደ መዝሙረ ዳዊት 37 እንሂድና ይሄ ቃል ውስን ቃሎች አሉ በመጽሐፍ ቅዱስ ላይ ለኔ ለግል ህይወቴ መልህቅ ናቸው እንላቸውና የህይወት አቅጣጫዬን የቀየሩልኝ ቃሎች አሉ። አንዱ መዝሙር 37 ነው። ሌላው ስለ መንፈሳዊ መረዳት ጥበብ ዕውቀት ደግሞ ኤፌሶን ምዕራፍ 1 ቁጥር 17 ነው። ምንም ደብቃችሁ ምስጢር የለም። ከልጅነቴ ጀምሮ ስጸልየው የኖርኩት የልቦናዬ አይኖች እንዲከፈቱ እግዚአብሔር የጥበብና የማስተዋል መንፈስ እንዲሰጠኝ ነው። አሁንም ጸልየው እሱ ነው። ከናንተም ጋር ብዙ ጊዜ ስጸልይ ሰምታችኋል። ሌላው ደግሞ ፊልጵስዩስ ምዕራፍ 4 ቁጥር 6 ያለው ነው ለህይወቴ። ከዛ ደግሞ እነግራችኋለሁ በሌላ በየጊዜው ማለት ነው ቁልፍ የሆኑ ህይወቴን ሴትል ያደረጉና ተረጋግቼ እንድኖር ያደረጉኝ ከዛ ፍሬያቸውን እየበላሁበት ያለ ጌታ ስሙ ይባረክ። ለመናገር ይከብዳል እንዲህ አይነቱን ነገር። በየጊዜው የሚያጋጥማችሁን ነገር እናንተ ምስክሮች ስላልሆናችሁ አብራችሁኝ ስለሌላችሁ ወይም የሚያጋጥመኝን ከዛ ማልፈውን ነገር ስለማታውቁ ክብደቱ ላይሰማችሁ ይችላል። ለእኔ ግን ስለማቅ ክብደቱን አቀዋለሁ። ከምን እንዴት እንዳስመለጠኝ ስለማቅ፣ ከምን እንዴት እንዳወጣኝ ስለማቅ ማለት ነው። ስለዚህ በእምነት የእግዚአብሔርን ቃል ስሙት። ጌታ ስሙ ይባረክ። እንደዚህ ይላል የእግዚአብሔር ቃል፣ በክፎች ላይ አትቅና። ሃሌሉያ። አመፃንም በሚያደርጉ ላይ አትቅና። አመፅና ክፋት እያደረጉ ብልጣብልጥ ሆነው እየተሳካላቸው እየተከናወነላቸው እየሮጡ እና ከፍ ከፍ እያሉ ባሉ ሰዎች አትቅና ማለት ነው። ይሄ አባባል እንደ ሳር ፈጥነው ይደርቃሉና፣ በቃ እንደ ለመለመ ቅጠልም ይረግፋሉና። እንደዚህ የሚሆኑ ሰዎች የእግዚአብሔርን የህይወት ስርዓት ችላ ብለው የእግዚአብሔርን መንገድ ችላ ብለው የሚሄዱ ሰዎች እንደዚህ ስለሚሆኑ
በጊዜያዊ ስኬታቸውና በጊዜያዊ ክንውናቸው በጊዜያዊ ስምና ዝናቸው አትቅና ይላል። በእግዚአብሔር ታመን ይላል። በጣም ደስ ይላል። ጌታ ስሙ ይባረክ። Trust in God. እግዚአብሔር አለ ብለህ ማመን ሳይሆን በእግዚአብሔር ታመን። ጌታ ስሙ ይባረክ። እስኪ በሉ በእግዚአብሔር ታመናለሁ በሉ እስኪ። በእግዚአብሔር ምን በላለ ታመን። ያም እየሮጠ ይሄም እየሮጠ ያም ሹት ያረገ እንደሚባለው አንተ ግን እንደ ኤሊ የሄድክም ቢሆን በእግዚአብሔር ታመን። አሜን። ያንተ ነገር እየዘገየ ቢመስልህም በእግዚአብሔር ታመን። አሜን። ሁሉ እየሮጠ መሮጥ ያቃተ ቢመስልህም በእግዚአብሔር ታመን። አሜን። ሁሉ እያተረፈ የከሰርክ የሚመስል ቢሆንም በእግዚአብሔር ታመን። ሁሉ ስለራሱ ጥበበኛ እየመሰለ አንተ ሞኝ የመሰልክ ቢሆንም ታመን። አሜን። ብዙ ቲፎዞና ደጋፊዎች ያላቸውን ሰዎች አይተህ ብቻህን የቀረህ ቢመስልህም አንተ ግን በእግዚአብሔር ታመን። አሜን። በእግዚአብሔር ታመን። ታምነህ መልካምን አድርግ። መልካምን ከማድረግ ወደ ኋላ አትበል ማለት ነው። በቃ ዝም ብለህ መልካም አድርግ። ዛሬ መልካም አድርግ። ነገ መልካም አድርግ። በሚጠላህም ሰው ህይወት መልካም አድርግ። በሚወድህም ሰው ህይወት መልካም አድርግ። በተሳሳተ ሁኔታ በሚረዳህም መልካም አድርግ። በእግዚአብሔር ታመን። መልካምን አድርግ። ወይ ዛሬ አስምሩበት። እኔ ሁሉ ጊዜ መልካም አደርጋለሁ በሉ እስኪ። በቃ እንደዛ። አሜን። ዛሬም ነገም ነገ ወዲያም ሁሉ ጊዜ መልካም። እኔ ሚያለኩ ጌታ በረዳ ይመጣል ሳላውቅ ካልሆነ በቀር በእውቀት ከዚህ በኋላ ክፉ ነገር አላደርግም ብያለሁ። የእግዚአብሔር ጸጋ ደግሞ አለ ይረዳናል። ጌታ ስሙ ይባረክ። ያየሁት ምንም ኪሳራ የለው። ደስታ ነው ያለው። ረፍት ነው ያለው። በረከት ነው ያለው። ለማንኛውም ሰው ነገር በጎ ብታደርጉ እንደውም እግዚአብሔር ከፍ ከፍ ያረጋቸዋል። አሜን። ታማኝ ባላደራ አድርጎ ስለሚቆጥራቸው ይባርካቸዋል። ጌታ ስሙ ይባረክ። መልካምን አድርግ በሉ እስኪ። መንፈስ ቅዱስ ለልባችሁ ያውራችሁ። አሜን። ከዛ በመድር ተቀመጥ። አዲሱ መደበኛ ትርጉም ዘና ብለህ ተሰማራ ይላል። አሜን። ምን ብለህ ይላል? ዘና። ስታገባም ዘና ብለህ somebody take care እንዳደረገው ማለት ነው። ዘና ማለት ያንተን ነገር የሆነ ሰው እየተጠነቀቀለት እንዳለ የሆነ ሰው እየተንከባከበው እንዳለ የሆነ ጉዳይ የሆነ ሰው ይዞላችሁ ምታምኑት ሰው ያዘላችሁ ጉዳይ ከሆነ እናንተ ዘና ትላላችሁ። ለምሳሌ በሁለት ሰዓት መድረስ ያለባችሁ ጉዳይ ኖሮ ማድረሱ ሲመስላችሁ ሰው ደውላችሁ ትችላላችሁ አንተ ትደርስልኛለህ ይሄን ጉዳይ ትፈጽመዋለህ እኔ መድረስ የምችለው 5 ሰዓት ነው ብትሉት ከዛ ዘና ትላላችሁ። ለምን? የሆነ ሰው የናንተን ጉዳይ ምን ያደረገ ስለሆነ እየተጠነቀቀ ስለሆነ የናንተን ጉዳይ ስለወሰደላችሁ። ጌታ ስሙ የተባረከ ይሁን። ስለዚህ በመድር ምን በላለ ተቀመጥ። በመድር መቀመጥ ኃጢአት አይደለም። በመድር መቀመጥ ነውር አይደለም። በመድር ተቀመጥ። ታምነህ ምን በላለ ተሰማራ። ታምነህ ማለት ምንድነው? ያለህን ነገር ሁሉ ታምነህ ማለት በእግዚአብሔር ታመን ነው የሚለው። ታምነህ ያስከውን ነገር ሁሉ እግዚአብሔር ለበጎ እንደሚያደርገው ባንተ ህይወት እግዚአብሔር ይያለ ውድቀት እንዳማጋጥምህ። አሜን። ለማንኛውም የሚባል የለም። በእግዚአብሔር የሚያምን ሰው ለማንኛውም አይልም። ለማንኛውም እግዚአብሔርን አምናለሁ። አሜን። እየሰማችሁ ነው? ፌጦ ያስቀመጡና ይባላል አይደል? ለማንኛውም ፌጦ መድኃኒት ነው ይላል። አይባልም። ለማንኛውም እቺ ተቀመጥ ይባላል አይደለም? ማለት መተማመኛ ማለት ነው። ድንገት አሁን ለድንገቴ እግዚአብሔር አለልኝ። አሜን። ለድንገቴም እግዚአብሔር አለልኝ። አሜን። እንዲያው ለማንኛውም ቢኖረኝ ስል ለማንኛውም የሚኖረኝ ትክክለኛ እግዚአብሔር ነው። አሜን። ሰማችሁኝ ወይ? ሰማችሁኝ ወይ? ጌታ ስሙ ይባረክ። አሜን። ስለዚህ ይሄን ማለቱ ነው። በደንብ ስሙኝ። ታምነህ ተሰማራ። ታምነህ ተሰማራ። እግዚአብሔር ህልም ባይሰጠኝም ባሆኑ ጊዜ ስለ አንዳንድ ጉዳይ ድሮም ማለት ነው እጸልያለሁ። እግዚአብሔር ሆይ ህይወቴ ላንተ ሰጥቻለሁ፣ ነገሬ ላንተ ሰጥቻለሁ፣ ይህ ሐሳብ በልቤ ውስጥ አለ፣ ላደርገው ነው። ከኔ ጋር ናችሁ ወይ? ምን ልለው ነው?
ላደርገው ነው ላደርገው ነው አደጋ ካለ ንገረኝ ዝም ካልከኝ ልቀጥል ነው ዝም አለ ደስ ብሎኝ ይሄዳለሁ ታመኘስ ሰማራለሁ እግዚአብሔር ከኔ ጋር ነው ገብርኤል መምጣት አይጠበቅበትም እነቴ ነው ምነግራችሁ ከዛ ልክ እግዚአብሔር በራእይ እና በህልም የተናገረኝ ይሃል አብሮኝ ይሰራል አሜን ልክ ነብይ ልኮ ይሄና ይሄን አደርጋለሁ ያለኝ ይሃል አብሮኝ ይሰራል አሜን ለምን ታመኘ ተሰማርቻለሁ አሜን በሱ ታመኛለሁ ህይወቴ ለአደጋ በፍጹም አይሰጠውም ጌታ ስሙ ይባረክ እግርህን ለመናወጥ ምን አይለውም ነው የሚለው አይሰጠው አይሰጠው እታመነዋለሁ ታምነ ተሰማራ ሙሉን ምራፍ እናንተ አንብቡት አስገራሚ ስለሆነ ከዛ ምን ይላል አሁንም መርሆች ናቸው በእግዚአብሔር ደስ ይበልህ በእግዚአብሔር ምን ይበልህ እስኪ ባሉት እንደገና እስኪ ደገሙት እንደገና በደም እግዚአብሔር ደስታ ይሁን አሜን Make up your mind ራስህን በእግዚአብሔር ለማስደሰት አእምሮህን አዘጋጀው አሜን የሆነ ደስ የሚያሰኝ ነገር እስኪያደርግልህ አጠብቅ በቃ ራስህን አዘጋጀው በአምላክህ በእግዚአብሔር ሐሴት ለማድረግ አንዳንዱ ሰው ሲያደርግለት ይጠብቃል እንዴ ስንቱን አድርጓል እኔ ራሱ ተስፋው የሚባል ሰርቶ ስለሰጠኝ በእግዚአብሔር ደስ ይለኛል አሜን ክብር ለጌታ ይሁን አሜን ይሄን በእንግሊዘኛ አንብቡት ከፈለጋችሁ glad yourself ነው የሚለው ራስህን በእግዚአብሔር አስደስተው አሜን ያምሮህን ሜክ አፕ ቀይረው ይሄን ልብስ ለብስ ደስ ይለኛል አዎ ደስ ይላል ይሄን ምግብ ስበላ ደስ ይለኛል አዎ ደስ ይላል ልክ እንደዛው አምላኬን ሳስበው ደስ ይለኛል ብለ ቀይረው ስሙን ስጠራ ደስ ይለኛል ብለ ቀይረው ስራውን ሳይ ደስ ይለኛል ብለ ቀይረው ታማኝነቱን ሳስብ ደስ ይለኛል ብለ ቀይረው ወስን በእግዚአብሔር ለመደሰት እግዚአብሔር ደግሞ ማንንም አይወስደው ክረምት አይወስደው በጋ አይወስደው ድህነት አይወስደው ብልጽግና አይወስደው ጦርነት አይወስደው ጨለማ አይወስደው ብርሃን አያመጣው ሁሉ ጊዜ ያለ ሁሌ መደሰት የምትችልበት አምላክ ነው የሆነ ነገር ግን የሆነ ነገር ይቀይረዋል አሁን ተደሰትኩበት ስትል ነገ ማታገኘው የማትተማመነው በጊዜና በሁኔታ የተወሰነ ነው የበማቋረጥ ደስታ ውስጥ መኖር ከፈለክ በእግዚአብሔር መደሰትን ምርጫ አድርግ እኔ ግን በአምላኬ ምን ይለኛል ደስ ይለኛል እኔ ግን በአምላኬ ምን ይለኛል ደስ ይለኛል መደሰቻ አድርገው በህይወትህ አምላክህን እግዚአብሔርን መደሰቻ አድርገው በቃ ፈቅዷል እንድንደሰትበት እግዚአብሔር በእግዚአብሔር የሚተማመን ልብ ብሎኮ እግዚአብሔር ራሱ ምን ይላል ደስ ይበለው ደስ ይበለው ይሄ በጣም የትልቅ የህይወት ምርጫ ነው በሌላ ነገር ላለማዘን ወስኑ በሌላም ነገር ኦቨር ጆይ ላለመሆን ወስኑ በሆነ ነገር ደስ ይላችኋል ግን ልክ አለው በሆነ ነገር ስሜታችሁን ይነካል ግን ልክ አለው ለምን ከልክ በላይ የሆነ ደስታ መደሰት በእግዚአብሔር አሜን ያገባችሁ ቀንም በልክ ይሁን ደስታችሁ የሞተባችሁም ቀን ሰው በልክ ይሁን ሀዘናችሁ ልክ የሌለው አምላክ አለን ጌታ ስሙ ይባረክ አሜን በሱ ግን ያለ ልክ ተደሰቱ አሜን በቃ ህይወት ያን ጊዜ ተረጋጋ ይሆናል የማይናወጥ ይሆናል አሜን ማንንም የማይወስድብን ደስታ ጌታ ስሙ ይባረክ አሜን መንገድህን ለእግዚአብሔር አደራ ስጥ በርሱ ታመን እርሱ ያደርግልሃል መንገድህ የሚለው እዚህ ላይ ህይወት ማለት ነው በአጠቃላይ የምድር ህይወት ጉዞ ለማለት ነው እንጂ ከዚህ ወተን አዋሳ ምን ሄድበት ማለት አይደለም ወደዚህ ምድር መተን ይሄን ምድር የምንጨርስበትን ጉዞ ሁሉ አደራ ለእግዚአብሔር ምን በሌላል ስጥ ዛሬ መጣሁት ይሄን ምስጢር ለነግራችሁና ይሄንም ምስጢር ደግሞ አብረን እንድናደርግ ነው መንገድህን ለእግዚአብሔር የምድር ጉዞ ህይወትህን ለእግዚአብሔር አደራ አሳልፈ ስጥ የምድር ጉዞ ህይወትህ
አንዳንድ ቦታ ላይ ሲደርስ ጋብቻ የሚባል ያጋጥመዋል። አንዳንድ ቦታ ላይ ሲደርስ ስራ የሚባል አገልግሎት የሚባል ያጋጥመዋል። አንዳንድ ቦታ ላይ ሲደርስ ዘመድ አባት እናት መሞት የሚባል ያጋጥመዋል። እኔ እንኳን አንዳንድ ጊዜ በጣም ግራ የሚገባይ ነገር ፋክትን እንኳን እንደ ፋክት መቀበል አንፈልግም። በጣም ይገርመኛል አይደለም? እውነታን እንኳን እንደ እውነታ አንዘጋጅም። ብዙዎቻችን ማለት ነው እውነታን ፋክትን ራሱ ዲናይ ማረግ በሽታችን ነው። አንድ ቀን ቁጭ ብለን መጨረስ አለብን። ፋክቶችን ዘርዝሯቸው። አንድ ቀን ሞት አለው። አዎ ሞት አለው ብላችሁ ጻፉት። እየሰማችሁ ነው? እየሰማችሁ ነው? እናታችሁ ያልሞተች ማለት ነው። እናቴ አንድ ቀን ትሞታለች። አሁን ራሱ ያማችኋል አይደል? እንደዚህ ሲል ጻፉት። ግን እውነት ነው። አባቴ አንድ ቀን ይሞታል። እኔ አንድ ቀን እሞታለሁ። ያለገባችሁ ደግሞ አንድ ቀን አገባለሁ። ያልወለዳችሁ አንድ ቀን ወልዳለሁ። ጻፉትና ይለቅ አንድ ጊዜ። አይ እሺ ጻፉት። እውነቴን እኮ ነው። ከዛ አንድ ቀን እሞታለሁ። እኔ ተስፋውን አንድ ቀን በዚህ ምድር ላይ አንኖርም። በቃ አለቀ ማለት ነው። ከዚህ ጀምራለሁ። አባቴ አንድ ቀን የማን አባት እንዳረገ ያንተ አባት ያረጋል። ለምንድን ነው ያንተ ልዩ የሚሆነው? የማንም ሰው አባት እየሞተ ሲያለቅሱ እንዳያያቸው ያንተ አባት አንድ ቀን ይሞታል። በቃ ምንም እኮ ይሄ እኮ ግልጽ ነው። እንዳትቀየሙኝ። በእውነት መኖርን ተለማመዱ ማለት ነው። እውነት እውነትን ተጋፍጦ መኖርን መለማመድ ከዚሁ ነው የሚያስፈልገው። አሜን ነው ወይ? ከዛ በእናንተ አቅም ያለና ማስተካከል የምትችሉት ነገርን ታስተካክላላችሁ። በእናንተ አቅም ያልሆነና ማስተካከል ማትችሉትን አምናችሁ ትቀበሉታላችሁ፣ ትውጡታላችሁ፣ ዋጥ ታረምታላችሁ። እኔ እናቴ እንደምትሞት ሳትሞት አወኩኝ። አንድ ቀን ድንገት ቤት ቁጭ ብዬ ማለት ነው። ከዛ በቃ ማልቀስ አይቀርም አይደል? ለምን ዛሬ አልቅሼ አይወጣልኝም? አልሞተችም። እውነቴን ነው። ዛሬ ለምን እስኪ አልቅሼ አይወጣልኝም? ከዛ ብቻዬን አልችለው አልኩኝ። እንባውም አይመጣም ምኑም። ከዛ ፓስተር የማን አሁን ፓስተር የሆነ ያኔ ዲያቆን ነበረ ቤተክርስቲያናችን፣ ሄድኩ። ብዙ ጊዜ ስሜትን ስለሚጋራ ያ ወንድምና ሄድኩና አንኳኩቼ ማዘር ትሞታለች አልኩት። ከዛ አለቀስኩ፣ እዛ ቤት ውስጥ ማለት ነው። ማዘር ትሞታለች፣ አለቀስኩ፣ ጨረስኩ። ከዛ የሞተች ቀን ዘና አልኩኝ ማለት ነው። ቢኮዝ ማዘር ሞታለች ኦልሬዲ። ከዛ ሰዎች ሁሉ እያመጡ ውሃ ደፉብኝ። በስመ አብ ወልደ መንፈስ ቅዱስ። አደንግጥ፣ አይዞ አይዞ፣ ጭንቅላቴ ደንግጦ ደንዝዞ ፈዞ፣ ደንግጬ አይደለም ኦልሬዲ ሞታለች። ገብቷችኋል? አሁን እኮ ያላለቀ ነገር ገና ይሆናል ብላችሁ የምትኖሩት ነገር ነው እያሰቃያችሁ ያለ። ተባረኩልኝ፣ እንዳትቀየሙኝ። አባቴ እንደሚሞት አይ ቲንክ ሁለት ዓመት አይሆነውም ጌታ ተናገረኝ። ግን ባይናገረኝም እኮ የስንት ሰው አባት ሞቷል። ተናግሮኛል። እንትና ሲሞት እንትና ሲሞት እንትና ሲሞት ተናግሮኛል። እነሱ ሲሞቱ ለምሳሌ ፓስተር አረጋ አባት ከኔ አባት ቀድሞ ነው የሞቱት። እና በቃ ያኔ እኮ ጌታ ተናግሮኛል፣ በቃ አባቴ አንድ ቀን ምን እንደሚል እንደሚሞት ያንተ አባት ሲሞቱና በዛ ስሜት ውስጥ ስትሆን እኔ ያኔ ሸር አድርጌ በቃ አባቴም እኔም እንደዚሁ አንድ ቀን ምን ይሆናል ይሞታል የመጨረስ ነው። በቃ ያን ቀን በምድር ላይ ተደርጎ የማቅ አይነት እንደተደረገ ሆኖ ለያዥ ገናዥ ማስቸገር ለምን ይመጣል? እውነቴን ነው። ፋክት ነው። ማታመልጡት። ይሄንማ አይሆንም በጌታ በኢየሱስ ስም አዝዣለሁ ብትሉ አይታዘዝም። በስመ አብ ወልደ መንፈስ ቅዱስ ብትሉ አይሄድም። የማይናወጥ ህይወት። እየሰማችሁ ነው ወይ? ደግሞ ልክ አለው። ኃጢአት ይሆንብኛል ከልክ በላይ ማዘን፣ ኃጢአት ይሆንብኛል ከልክ በላይ መደሰት። ከእግዚአብሔር ውጭ ከልክ በላይ መደሰት ኃጢአት ይሆንብኛል። የሆነ ገንዘብ ሳገኝ ወይ የሆነ ሰው እንዲህ የሆነ ነገር ሲሆን ከሆነ ልክ በላይ መደሰት ለእኔ ኃጢአት ሆኖ ነው የሚሰማኝ። እንደማጣው አውቃለሁ። እንደዛ ከሆነ ደስታህን ለነገሩ በሚመጥን ይበቃዋል። ያን ያህል ጭብጨባ ከሆነ በሁለት ጣት እንደዚህ ካጨበጨብክለት ይበቃል። ሙሉ ግን ለእግዚአብሔር ይሁን። አሜን ነው።
ሙሉ ለእግዚአብሔር ይሁን። የትኛው ሙሉ ደስታችን አይመጥነው? ገንዘብ ሰውም ቢሆን ሙሉ ደስታችን አይመጥነው። ሙሉ ደስታችን የሚመጥነው የመጨረሻ እንጥፍጣፊ ነፍሱን በዛ አድርጎ የሰጠን እሱ ብቻ ነው። ጌታ ስሙ ይባረክ። በሱ ግን ያለልክ እንደሰታለን። ያለልክ ሌላው ደስታ ሆነ ተደስታችሁ ነገ ታጠብታላችሁ። ዛሬ ተደስታችሁበት ነገ አትደሰቱበትም። ዛሬ አግኝታችሁት ነገ አትገኛ። ሁል ጊዜ እየጨመረ እያስደሰታችሁ ታማኝ ሆኖላችሁ ከናንተ ጋር የሚዘልቅ እግዚአብሔርና እግዚአብሔር ብቻ ነው። አሜን። እሱ ብቻ ነው። ስለዚህ የምትደሰቱት በልክ ነው። ብላችሁ አንዳንዴ ለሰው ብለን ነው በጣም ምንደሰተው። ለምን ሰው ሚስ አንደርስታንድ ስለሚያረጋ? አውነቴ ነው። እኔ አሁን በጣም መደሰት አልችልም። የሚገርማችሁ ነገር በጣም መደሰት የምችለው እግዚአብሔር ባደረገው ነገር ነው። አንድ ሰው ህይወት እግዚአብሔር ምን እንዳደረገ ሳስብ ትንሹም ትልቅ ሆኖብኝ ለሰው ሁሉ አወራለሁ። ሰዎች አይገባቸውም። ትንሹም ትልቅ ሆኖብኝ እግዚአብሔር እጣት ስለሆነ ከዛ ውጭ ግን የሆነ በመጠን በላይ መደሰት አልችልም። የትም ቦታ ብትወስዱኝ ማለት ነው። ያ ማለት እንደው የተደበቀ ሀዘን ኖሮብኝ ሳይሆን ነገሮች ሁሉ ልክ አላቸው፣ ስፍራ አላቸው። አሜን ነው ወይ? አሜን። ያልሰጠኝን ደስታ አይወስድብኝም ደግሞ ከዛ በኋላ። አሜን። እስኪ በሉ ያልሰጠኝን ደስታ አይወስድብኝም በሉ እስኪ። የሰጣችሁ ነው የሚወስድባችሁ። እና ይሰጣችኋል ሲነሳችሁ ታዝናላችሁ። ይሰጣችኋል ሲነሳችሁ ታዝናላችሁ። በስራ በር መከፈት ሃሌሉያ ምናምን ስትሉ ዝግት ሲል ደስታችሁን ይወስዳል። እሱ ነው የሰጣችሁ ስራ ስለሆነ ደስታ የሰጣችሁ። ሚስት መቤቴ ማርያምን የምትመስል ሚስት አገባው ብላችሁ ከዛ ብራዘርዬ ከገባ በኋላ ደስታህን የሰጠችን ደስታ ስትነፍግህ ደግሞ እዛ ደግሞ የሰጠህ ነው የሚነፍግህ። እግዚአብሔር ግን ላይነፍግ ስለሆነ የሚሰጠኝ ሁሌ በጌታ ደስ ይለኛል። ብዙ እንዲሰጠኝ አልፈልግም ስለሚነፍገኝ። ጎናችሁ ያለውን ሰው ብዙ ከሌላ ደስታ ለመውሰድ አትሞክር በሉ። ነገ ይነፍግህና ታዝናለህ በሉ። በቃ እንደዛ የተገላገለ ህይወት ኑሩ በጌታ በኢየሱስ። በልክ ደስ ይበላችሁ። በዋስትና ደስ ይበላችሁ። አሜን። በእግዚአብሔር ምን ይበልህ? ደስ ይበልህ። ከዛ የልብህን መሻት ሁሉ ምን ያረጋል? ይሰጣል። The desire of your heart በልብ ውስጥ ያለውን መሻት ሁሉ በሱ ደስ ሲልህ እግዚአብሔር ይሰጣል። እንደገና ደስ ይልሃል በሱ። በሱ ነው ደስ የሚልህ። ኢቭን በሰጠህ ነገር እኮ አይደለም ምን አይነት አምላክ ነው ብለህ ደስ ይልሃል። አሁንም ደግሞ ሲሰጥ እንዴ ማምላክ ምን አይነት አምላክ ነው ወዮ ብለህ አሁንም በሱ ደስ ይልሃል። ደግሞ እንደገና ሲሰጥ ምን አይነት አምላክ ነው። የሚሰጥህ ነገር ልኩን ይዞ ይቀመጣል። እሱ ግን በሰጠህ ልክ ይገዝፋል። ጌታ ስሙ ይባረክ። የህይወት ምስጢር እዚህ ላይ ነው ያለው ወገኖቼ። በእግዚአብሔር አምናችሁ ተማምናችሁ ህይወታችሁን አደራ ለሱ አሳልፋችሁ ስጡ። በእግዚአብሔር ሁል ጊዜ ደስ ይበላችሁ። ለእግዚአብሔር ተገዛ፣ ተስፋ አድርገው። መንገድም በቀናችለት ጥመትን በሚያደርግ ሰው በብልጣብልጥ ሰው አትቅና። አንዳንድ ጊዜ ሰዎች ከእናንተ በላይ ተደማጭ ይሆናሉ። ብልጣብልጥ ሆነው የመናገር ችሎታ፣ የማሳመን ችሎታ ስለ እናንተም ሳይቀር እያደረጉ እናንተ የማትታመኑበት ሌላው የሚታመንበት፣ እናንተ ጥፋተኛ የምትሆኑበት ሌላው ትክክል የሚሆንበት ጊዜ እንኳን ይኖራል። እናንተ አድርጋችሁት እንዳላደረጋችሁ፣ ሰርታችሁት እንዳልሰራችሁት ተደርጎ ሌላ ሰው በእናንተ ጉዳይ ክሬዲት የሚወስድበትም ጊዜ ይኖራል። ምንም ይሁን ምንም ይሁን እናንተ ዋጋ ሰጪ አላችሁ። የሚያችኋለ ህይወታችሁን አደራ አሳልፋችሁ የሰጣችሁለት ጌታ ያያችኋል፣ ይገነዘባችኋል፣ ይመለከታችኋል። እሱ ዋጋ የሚሰጥ አምላክ ነው። ዋጋ የሚሰጥ አምላክ ነው። ስለዚህ እንደዚህ አይነት ነገር ባጋጠማችሁ ጊዜ ሁሉ ነው አምናችሁ ተማምናችሁ መቀጠል የሚያስፈልገው። እናንተ በጎ ስታደርጉ በጎነታችሁን የማይቆጥሩ ሰዎች ያጋጥማቸዋል። መልካም አድርጋችሁላቸው በተቃራኒው የሚቆሙባችሁ ሰዎች፣ ላደረጋችሁት ነገር ትንሽ ዕውቅና መስጠት እንኳን አቅም ያንሳቸው ሰዎች ያጋጥማችኋል። ግን ተውት፣ ነገ በበለጠ ሪዋርድ ያደርጋችኋል። እውነቴን ነው የሚነግራችሁ።
አንድ ሰው ዛሬ አድርጋችሁለት ምንም ዋጋ ባይሰጥ ነገ በበለጠ እንደውም እዳ የሌለበት ነገር ዋጋ የሚሰጥ ሰው እግዚአብሔር ይልክላችኋል። ደስተኛና ረፍት የሞላበት ህይወት ለመኖር በእግዚአብሔር መታመን መልካም ማድረግ ተማምነን በእምነት መሰማራት በጣም አስፈላጊ ነው። በእግዚአብሔር መታመን ሁለተኛ ደስታችን በእግዚአብሔር መሆን ሶስተኛ ህይወታችንና የህይወታችን ጉዞ ሁሉ ጠቅልለን ለእግዚአብሔር አደራ መስጠት ለማን አደራ መስጠት በቃ ማኖር ባንክ ሰው እንደሚያስቀምጠው መሬት ቆፍሮ እንደሚያስቀምጠው የህይወታችን ጉዳይ ሁሉ ለእግዚአብሔር አደራ አሳልፈን ሰጥተን ከዛ በኋላ የኔን ህይወት እግዚአብሔር ባደራ ተቀብሎታል ሲሄድ ይጠብቀኛል ስገባ ይጠብቀኛል ሶወጣ ይጠብቀኛል ከሰው ጋር ስገናኝ ይጠብቀኛል እግሮችን ያቀናቸዋል እኔ ማምነው የልቤን ሐሳብ ሁሉ ወደ ወደደው ይመራዋል ብያምናለሁ። እናንተም እንደዚህ መኑ። ለእግዚአብሔር አደራ ህይወታችሁን ከሰጣችሁት በኋላ ወደ ልባችሁ እንኳን የሚመጣውን ሐሳብ ሁሉ እግዚአብሔር በጎ ያደርጋዋል። አሜን። በቃ እሱ ያሰበው ያደርጋዋል። አሜን። ወደ ህይወታችሁ የሚመጡትን ሰዎች ሁሉ እግዚአብሔር መልካም ያደርጋቸዋል። አሜን። ክፉ እንኳን ቢሆኑ ለመልካም ነው። እግዚአብሔር ያሰበው ይሆናል። ስለዚህ እነዚህ 3 ነገሮች እንደማጠቃለያ ያዟቸው። በምድር ላይ ደስተኛ ረፍት የሞላበት ህይወት ለመኖር በመጀመሪያ በእግዚአብሔር ታመን trust his integrity የእግዚአብሔርን ኢንተግሪቲ እመነው ያለውን መሆኑን አደርጋለሁ ያለውን ያደርጋል ብለህ እመን አለኝ ያለው ሁሉ አለው ብለህ እመን እችላለሁ ያለውን ሁሉ ይችላል ብለህ እመን ኢንተግሪቲውን እመን ቀና አምላክ መሆኑን በተናገረው የሚገኝ አምላክ መሆኑን እመነው ይሄን መጽሐፍ ምፈልገው እግዚአብሔር ምን ተናግሯል ብዬ ነው የሃይማኖት መጽሐፍ አይደለም እግዚአብሔር ምን ቃል ተናግሯል በዚህ ጉዳይ በየፈልጋለሁ ለምን እግዚአብሔር በቃሉ የታመነ አምላክ ስለሆነ አሜን የተረጋጋ ህይወት መኖር ትፈልጋለህ በእግዚአብሔር ኢንተግሪቲ እመን በእግዚአብሔር ቀንነት እመን እመን በቃ እግዚአብሔርን እመነው ተውት እኔን አትመኑኝ ማንንም ሰው አትመኑ ችግር የለውም ግን እግዚአብሔር የተናገረው ነው ብላችሁ እመኑት በቃ እመኑት ተጠብቀሃለሁ ካለ ይጠብቀሃል with all odds ምንም አይነት እንግዳ የሆነ ቆቅልሽ ነገር ይኑር እግዚአብሔር ግን ሁሉ ጊዜ የተናገረውን ሆኖ ታገኙታላችሁ አሜን ሁኔታውን መረዳት አይጠበቅባችሁም እግዚአብሔርን እመኑት አሜን እግዚአብሔር ስለ ሁኔታው ሊያስረዳችሁ አይጠበቅም ቢነግረኝ ምን አለ ወጣለሁ ወይ ከዚህ ሁኔታ መቼ ነው መወጣው ብላችሁ አትጠይቁ ለታመነ ፈጣሪ ነፍሳችሁን አሳልፋችሁ አደራ ስጡ አሜን የምትወጡበት ቀን ይመጣል እርግጥ ነው ያ ቀን አለ እመኑት እግዚአብሔርን በእግዚአብሔር ኢንተግሪቲ እመኑ እመኑ በእግዚአብሔር ኢንተግሪቲ በሰዎች እንኳን እናምናለን ባንዳንድ ሰዎች እግዚአብሔር ግን ለመታመን የበቃ አምላክ ነው አሜን ለመታመን የበቃ ለምን እንደሞተልን ታውቃላችሁ እግዚአብሔር የገባልን የተስፋ ቃል ካልሞተልን በቀር አይፈጸምም ሞት እንኳን ባስፈለገ ጊዜ ስለ ቃሉ መጥቶ የሞተ ነው እየሰማችሁ ነው ወይ ሞት እንኳን ቃሉን ለመፈጸም መሞት እንኳን ግድ ስለሆነ ሞተልን እስከ ሞት ድረስ የታመንከውን ሲል እግዚአብሔር እሱ እስከ ሞት ድረስ የታመነ ስለሆነ ነው አሜን trust his integrity እኔ ጴንጤዎች በጣም ማዝነው መጽሐፍ ቅዱስና እኛ ከተራራቀን ብዙ ጊዜ ሆኖናል ስብከት ነው ምንሰማው ትንቢት ነው ምንሰማው ያዙት እግዚአብሔር ቃል ይኖራችሁ እግዚአብሔር እንደተናገረ እርግጠኛ የምትሆኑበት እናሱን ያዙት እመኑት በሱ ላይ ተደገፉ የመጀመሪያው ነገር ይሄ ነው የተረጋጋ ህይወት ለመኖር እንጂ ነገሮች ስለማይለው በዙሪያችን ይናወጣሉ ነገሮች ሁሉ ይገለባበጣሉ እኛም አንገለባበጠው ጸንተን ምን ቆመው በእግዚአብሔር ኢንተግሪቲ ስለምናምን ነው መጽሐፍ ቅዱስ ሲናገር እርሱ የታመነ ነው ይላል ባናምነው እንኳን የታመነ ሆኖ ይኖራል ራሱ ሊክድ አይችልምና እግዚአብሔር ቃሉን መካድ ማለት ራሱን መካድ አድርጎ ነው የሚወስደው ደግሞ ራሱን መካድ አይችልም ስለዚህ የተናገረውን ቃል በነቢያቱ አፍ በሐዋርያቱ አፍ ተናግሮ ጽፎ የሰጠንን የዋስትና ቃል
መካድን እግዚአብሔር ራሱን እንደ መካድ ወስዶታል። ይሄን ደግሞ አያደርገው የጸና ዋስትና አለኝ። ጌታ ስሙ ይባረክ። አለኝ በእግዚአብሔር ቃል የተሰጠኝ የጸና ዋስትና አለኝ። እግዚአብሔር ብቁ የሆነ የህይወታችን መተማመኛ ነው። ትተማመኑታላችሁ እግዚአብሔር? ራሳችሁን አሳልፋችሁ ስጡት። አሜን። ትዳራችሁን አሳልፋችሁ ስጡት። አሜን። ህይወታችሁን አሳልፋችሁ ስጡት። አሜን። ይሄን ዛሬ አድርጉና ለዘላለም ይሆንላችሁ። አሜን። ሄዳችሁ ጻፉት ማስተዋሻችሁ ላይ። በሆነ ጊዜ አንብቡ። ሰጥቻለሁ አንድ ጊዜ መልሻል ወስደውም። ሁለተኛው ቀድም ዳልኳችሁ ለማጠቃለል ነው። ደስታችሁ በእግዚአብሔር ሁሉ ጊዜ ይሁን። እግዚአብሔርን ዘምሩት፣ አስቡት እግዚአብሔርን። ሶስተኛው ሁሉ ነገር ለእግዚአብሔር ስጡ። ጴጥሮስ አንደኛ ጴጥሮስ ምዕራፍ 4 ቁጥር 19 ስለዚህ ደግሞ እንደ እግዚአብሔር ፈቃድ መከራን የሚቀበሉ መልካም ያደረጉ ነፍሳቸውን ለታመነ ፈጣሪ አደራ ይስጡ ይላል። ነፍሳቸውን ለታመነ ፈጣሪ አደራ ምን ይበሉ? ይስጡ። ልጆቻቸውን ለታመነ ፈጣሪ አደራ ይስጡ። ህይወታቸውን ለታመነ ፈጣሪ አደራ ይስጡ። ጌታ ስሙ ይባረክ። ሃሌሉያ። ተነስተን እንጸልያለን። ከጊዜ አንጻር ክብር ለስሙ ይሁን። እግዚአብሔር የታመነ እንደሆነ እኛም ታምነን ዛሬ ህይወታችን ለጌታ አሳልፈን እንሰጣለን። ዛሬ አሳልፎ የመስጠት ቀን ነው። ህይወትን ለጌታ አሳልፎ የመስጠት ቀን ነው። ክብር ለጌታ ይሁን። ኢየሱስ የህይወታችን ባላደራ ሆኖ መጥቷል። ለሱ አሳልፈን እንሰጣለን። የእናንተ መልእክት አይመስልም እየሰማችሁ ያላችሁት። የእናንተ አይመስልም ስላልገባችሁ ሊሆን ይችላል ምን ማለት እንደሆነ ይሄ ጉዳይ። ገና ሌላ 30 ዓመት አያስፈልጋችሁም፣ ሌላ 40 ዓመት አያስፈልጋችሁም ይሄን ለመረዳት። ዛሬ ተረዱና ለጌታ ህይወታችሁን አሳልፋችሁ ስጡ። ትዳራችሁን አሳልፋችሁ ስጡ። ልጆቻችሁን አሳልፋችሁ ስጡ። አገልግሎታችሁን አሳልፋችሁ ስጡ። ራሳችሁን ለታመነ ፈጣሪ አሳልፋችሁ ስጡ። መልሳችሁ ላትወስዱት፣ መልሳችሁ ራሳችሁ ላትጠነቀቁለት። ከእንግዲህ በኋላ በእናንተ እጅ እንዳለ እያሰባችሁ ላትጨነቁ። ጌታ ምን አለ? ከእጄ ማንም አይነጥቃቸውም፣ የሰጠኝ አብ ከሁሉ ይበልጣልና አለ። ከሁሉ ለሚበልጠው ለአብ ህይወታችሁንና ያላችሁን ነገር ዛሬያችሁንና ነጋችሁን አሳልፋችሁ ዛሬ ለመስጠት ወስኑ። ከዚህ በኋላ ከእጁ ወስዳችሁ ላለመጨነቅ፣ ከዚህ በኋላ ግራ ላለመጋባት፣ ከዚህ በኋላ ጥያቄ ላለመጠየቅ፣ ከዚህ በኋላ ለታመነ ፈጣሪ እናንተንና ያላችሁን ነገር ሁሉ ለመስጠት አሁን ጸልዩ በጌታ በኢየሱስ ስም። አሳልፋችሁ የሰጣችሁትን ነገር ሁሉ እግዚአብሔር አምላክ ይቀበለዋል። ከዛ እሱ ደግሞ በራሱ ችሎታ ውብ አድርጎ ይሰራዋል። ድንቅ አድርጎ ሰርቶ መልሶ ይሰጣቸዋል። ይሄን ሰጥተኸኝ ነበር፣ ይሄው እኔ ደግሞ ይሄን ጨምሬበት እንዲህ አሳምሬው እንዲህ አስውቤው እንካ ተደሰትበት ብሎ ይሰጣቸዋል። የሚያሳዝነውን ህይወታችሁን ሰጣችሁት የሚደሰት ህይወት ይሰጣቸዋል። የጎደለ ህይወት ሰጣችሁት ሙሉ ህይወትን ይሰጣቸዋል። ባዶ ህይወት ሰጣችሁት ሙሉ ህይወት ይመልስላቸዋል። ደካማ ህይወት ሰጣችሁት ብርቱ ህይወት ይመልስላቸዋል። የተጨነቀ ህይወት ሰጣችሁት ያረፈ ህይወት ይመልስላቸዋል። የተቀበዘበዘ ነፍስ ሰጣችሁት በሱ ላይ ያረፈ ነፍስ ይሰጣቸዋል። የምትሰጡትን ነገር እንደነበር አድርጎ አይሰጣችሁም። አስውቦ ይሰጣቸዋል፣ ለውጦ ይሰጣቸዋል፣ ቀይሮ ይሰጣቸዋል። ስለዚህ ዛሬ ለታመነ ፈጣሪ ሁለንተናችን አሳልፈን እንሰጣለን። ሃሌሉያ።
ሃሌሉያ ዝግጁ ናችሁ ወይ? አንደበታችሁን ከፍታችሁ ለእግዚአብሔር ዛሬ አሳልፎ የመስጠትን ጸሎት ታደርጋላችሁ። ስጋችሁን ያውና ቅዱስ መስዋዕት አድርጋችሁ በሱ መሠዊያ ላይ ታስቀምጣላችሁ። ነፍሳችሁን ደግሞ ለታመነ ፈጣሪ አደራ ትሰጣላችሁ። ሃሌሉያ ሃሌሉያ። ጸልዩ ጸልዩ ጸልዩ። የእናንተ ጉዳይ ነው። እናንተ ናችሁ የምትናገሩት። እኔ መጨረሻ መባረክ ነው ጸሎታችሁን። ማተም ነው እንጂ የእናንተን ጸሎት መጸለይ አልችልም። ነገር ግን ይሄን የተረጋጋ ደስተኛ የሆነ ሰላም የሞላበት የተማመነ ህይወት ወደፊት መኖር ከፈለጋችሁ አሁን አሳልፋችሁ ትዳራችሁን፣ ቤታችሁን፣ ልጆቻችሁን፣ ስራችሁን፣ ስጋችሁን የምትሰጉበትን ነገር ሁሉ አንድ ያሳልፋችሁ ስጡ። ለታመነ ፈጣሪ የሰጣችሁትን አደራ ለሚጠብቅ ለሱ አሳልፋችሁ ስጡ። ሃሌሉያ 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 ሃሌሉያ። ጸልዩ ጸልዩ። ስጡ አሳልፋችሁ። ለእናንተ ጊዜ እየሰጠሁ ነው። ፋዘር እናመሰግንሃለን፣ እናመሰግንሃለን። ሃሌሉያ ሃሌሉያ ሃሌሉያ። አባት ሆይ እናመሰግንሃለን። ክብርና ምስጋና ለአንተ ይሁን። ሃሌሉያ። እጆቻችንን አንሳና አብረን ጸልያለን። እግዚአብሔር አምላክ ሆይ አብረን እንላለን ሁላችንም። አንተ በቃልህ የታመንክ እውነተኛ አምላክ ስለሆንክ አንተ የኔ ነህ። እኔ ፈጥሬሃለሁ፣ እኔ ሰርቼሃለሁ፣ ተቤዥቼሃለሁ። አንተ የኔ ነህ ብለኸኛል። የህይወቴ ባለቤት አንተ ነህ። ዛሬ ህይወቴን፣ ትዳሬን፣ ስራዬን፣ ልጆቼን፣ አገልግሎቴን፣ ካንተ ጋር ያለኝን ህብረት በእምነት ላንተ አሳልፌ እሰጣለሁ። እግዚአብሔር አምላክ ሆይ አንተ እንደምትጠነቀቅልኝ አውቃለሁ። አንተ ለኔ እንደምታስብ አውቃለሁ። እኔ ከሚይዘው ይልቅ አንተ ብትይዘው ስለሚሻል እኔነቴ ላንተ ሰጥቻለሁ። አሁን ተቀበለኝ። ሰውነቴን ሕያውና ቅዱስ መስዋዕት አድርጌ አሁን በፊትህ አቀርባለሁ። ነፍሴንና መንፈሴን ለታመነ አምላክ ላንተ አደራ ሰጥቻለሁ። ከዚህ በኋላ ያሉትን እድሜዎቼን ሁሉ ቀናቶቼን ሁሉ እንደምታስውባቸው ደስ እንደሚያሰኝህም እንደምታደርጋቸው ሁሉንም ለመልካም እንደምታደርገው አምኜ ዛሬ በጌታ በኢየሱስ ስም ላንተ ሰጥቻለሁ። ነገርን ሁሉ በጊዜው ውብ አደረገው እንደሚል ቃልህ የኔን ነገር ባንተ ጊዜ ባንተ መንገድ ውብ እንደምታደርገው አውቃለሁ። ስለዚህ ጊዜን ሁሉ ላንተ ሰጠው። ጊዜ የኔ አይደለም፣ ጊዜ ያንተ ነው። በወደድከው ጊዜ የወደድከውን ነገር በሕይወቴ ልታደርግ ፈቅጄ ዛሬ ላንተ ዘመኔን ሰጥቻለሁ። ሕይወቴን ዛሬ ላንተ ሰጥቻለሁ። መውለዴ ደስ ካሰኘህ ልጆችን ስጠኝ። መውለዴ ደስ ካሰኘ ልጆችን ስጠኝ። መስራቴ ደስ ካሰኘ የሥራ በርን ክፈትልኝ። ማገልገሌ ደስ ካሰኘ የአገልግሎት ደጅን ክፈትልኝ። መቀመጤ ደስ ካሰኘ እንድቀመጥ አድርገኝ። እግዚአብሔር ሆይ
ያንተ ደስታ የህይወቴ ደስታ ነውና ዛሬ ባንተ ደስ ይለኛል ሐሴት አደርጋለሁ ከዚህ ቀን ጀምሮ ባንተ ብቻ ደስ ልሰኝ ወስኛለሁ ብቻኛ የደስታ ምንጭ የርካታ ምንጭ የሰላም ምንጭ የማትለወጥ የማትነዋወጥ የጸና አምላክ አንተ ብቻ ነህ ደስታዬን ባንተ ላይ አድርጌያለሁ ሃሌሉያ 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 ታምኑታላችሁ እግዚአብሔርን ታምኑታላችሁ ወይ ታምኑታላችሁ ህይወታችሁን እንካ ስትሉት ተረክቧል ወይ እግዚአብሔር አሁን ትዳራችሁን እንካ ስትሉት ተቀብሏችኋል ወይ የሥራችሁን ጉዳይ እንካ ስትሉት ተቀብላችኋል ወይ ታምኑታላችሁ ወይ ሃሌሉያ ስሙ ለዘላለም ይባረክ ከልባችሁ ካደረጋችሁት የእውነተኛ ደስታ ምንጭ ይሄ ነው አባቶ እናመሰግናለን ህዝብህን በጌታ በኢየሱስ ስም አሳልፈ ይሰጣው አሜን ባንተ ያመነ አፍሮ ያቀም ከስሮ ያቀም ወድቆ ያቀም ስለዚህ ለታመኑ ጆቺ ህይወታቸውን ትዳራቸውን ቤታቸውን አገልግሎታቸውን ስራቸውን በጌታ በኢየሱስ ስም አሳልፈን ሰጠን አሜን ይሄን ህይወት በኢየሱስ ስም አሳልፈን ሰጠን አሜን ላንተ ሊሆን መብት ሰጠን አሜን ባንተ እጅ ሊቀመጥ መብት ሰጠን አሜን እንደወደድክ ልታደርገው መብትን ሰጠንህ አሜን በጌታ በኢየሱስ ስም ስለተቀበልከን እናመሰግናለን አሜን ስላደረከው እናመሰግናለን አሜን በጌታ በኢየሱስ ስም አሜን አሜን ሃሌሉያ ተቀመጡ ጌታ ይባርካችሁ ብሩኩኑ ጌታ ኢየሱስን የግላዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ። መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን ሰይጣንን ስራውን ክጃለሁ ጌታ ኢየሱስ ክርስቶስን የህይወቴ አዳኝና ጌታ አድርጌ ተቀብያለሁ ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ ጌታም እንደሆነ በአፌ መሰክራለሁ እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ አሁን ልጅህ ነኝ ይህን እድል ስለሰጠኸኝ አመሰግናለሁ አሜን አሜን